በኢትዮጵያ ለሌሎች ህክምና አይነቶች የተሰጠውን ትኩረት ለአዕምሮ ህክምና ተነፍጎት በመቆየቱ ህመሙ በሀገር አቀፍ ደረጃ ስር እየሰደደ መጥቷል ተባለ። የዘንድሮ የዓለም የአዕምሮ ጤና ቀን የአዕምሮ ጤና እኩልነት በጎደላት ዓለም በሚል መሪ ቃል መስከረም 30 ይከበራል። በዚህ ጉዳይ ላይ ተጨማሪ አለን። በዓለም አቀፍ ደረጃ የሚከበረው የዘንድሮ የዓለም የአዕምሮ ጤና ቀን የፊታችን መስከረም 30 የአዕምሮ ጤና እኩልነት በጎደላት ዓለም በሚል መሪ ቃል ይከበራል። እንደ ኢትዮጵያ ያሉ ደሃ ሀገራት በብዙ ነገሮች ወደ ኋላ ይቀሩ እንደመሆናቸው ፍታዊ የሀብት ክፍፍል የለም ያሉት ዶክተር ዮናስ ባረጥበብ ጉዳዩን በተለይ ወደ አዕምሮ ጤና ስናመጣው ችግሩ የከፋ ሆኖ እናገኘዋለን ብለዋል። የዘንድሮ የ2021 የዓለም የአዕምሮ ጤና ቀን እንደ ሞቶ እንደ መፈክር አድርገው ያዙት ነገር ምንድነው? የአዕምሮ ጤና እኩልነት ባልሰፈነባት ዓለም ነው የሚለው። በተለይ እንደዚሁ ኋላ የቀሩ ሀገሮች እንደምን እንደኛ ገና አፍሪካ ውስጥ ባለን ሰብሳሃራን አፍሪካ ውስጥ ባሉ ሀገሮች እንደ ኢትዮጵያ ባሉ ሀገሮች ላይ ብዙ ነገር በጣም ከሰለጠኑና ትልቅ ደረጃ ከደረሱ ሀገሮች ጋር ሲወዳደር ብዙ ነገሮቻችን ወደ ኋላ የቀሩ ናቸው። ኢኮኖሚ በጣም ወደ ኋላ የቀረ ነውና ፍትሃዊ የሆነ የሀብት ክፍፍል አታይም ዓለም ላይ። ስለዚህ ያ ፍትሃዊ የሆነ የሀብት ክፍፍል እኛም ላይ እንጸባረቃል። በተለይ ደግሞ ወደ አዕምሮ ጤና ስትመጣ የአዕምሮ ጤና በህመሙ ምክንያት ሰዎች የህብረተሰቡ ክፍል ሰዎች ያገሏቸዋል። በቂ በጀት አይመደብም ለአዕምሮ ጤና አገልግሎት፣ በቂ ትኩረት አይሰጣቸውም፣ ስራ ማግኘት በጣም ይቸገራሉ። ስለዚህ ፍትሃዊ አይደለም፣ እኩልነት የሰፈነበት አይደለም። በኢትዮጵያ ያለውን ሁኔታ ያስረዱት የአዕምሮ ሐኪሙ ለሌሎች የህክምና አይነቶች የተሰጠውን ትኩረት ለአዕምሮ ህክምና እንደተነፈገው ይናገራሉ። በተለይ ወደኛ ሀገር ስትመጣ መሰረታዊ የአዕምሮ ህክምና አገልግሎት ማግኘት በጣም ከባድ ነው። በውጤቱም ሰዎች እርቃናቸውን መንገድ ላይ ሲሄዱ እናያለን፣ ጎዳና ላይ ተጥሎ ሲሄዱ እናያለን። ለኩላሊት ያህል ለልብ ህክምና፣ ለሳምባ ህክምና፣ ለሌሎች ህክምናዎች፣ ለስኳር ህክምና የሚሰጠውን ያህል ትኩረት ለአዕምሮ ህክምና ትኩረት ሲሰጠው አናይም። ስለዚህ በዚህ ምክንያት ነው ሰዎች ጎዳና ላይ ወጥተው የምናየው። ስለዚህ ይሄ መስተካከል አለበት፣ ፍትሃዊ መሆን አለበት። ፍትሃዊ የበጀት አመዳደብ ሊመደብ ይገባል፣ ለአዕምሮ ህክምናም ትኩረት ሊሰጠው ይገባል። በዘርፉ የተደረጉ ጥናቶች እንደሚያሳዩት በኢትዮጵያ ከ2 እስከ 3 በመቶ ሰዎች ከባድ የአዕምሮ ህመም ይኖርባቸዋል ተብሎ የሚገመት ሲሆን ከ24 እስከ 27 በመቶ ደግሞ ቀላል የአዕምሮ ህመማን ይኖራሉ ተብሎ ይታሰባል። አሁን ላይ ሀገሪቱ ካለችበት ጦርነትና መፈናቀል እንዲሁም በልጆች ላይ የሚደርሱ ጥቃቶች የአዕምሮ ህመምን ከፍ ሊያደርጉት ይችላል ብለዋል ዶክተር ዮናስ። የአዕምሮ ህመም እንግዲህ ለሁለት ከፍሎ ማየት ይሻላል፣ ቀለል የሚያደርገው እሱ ነው። ከባድ የአዕምሮ ህመም ከ2 እስከ 3% ድረስ ሰዎች ከባድ የአዕምሮ ህመም ይኖራቸዋል ተብሎ ይታሰባል። እስከ ከ24 እስከ 27% ደግሞ በቀላል የአዕምሮ ህመም ውስጥ ይኖራሉ ተብሎ ይታሰባል። እንግዲህ አሁን ደግሞ አሁን ያለንበት ሁኔታ የኢኮኖሚ ቀውሱ፣ ጦርነቱ፣ መፈናቀሉ በልጆች ላይ የሚደርሱ የተለያዩ በጦርነቱ ምክንያት የሚደርሱ ጥቃቶች፣ ሴቶች ላይ የሚደርሱ ጥቃቶች የአዕምሮ ህመምን ከፍ ሊያደርጉት ይችላሉ። አሁን ያለንበት ሁኔታ ሰዎች ለአዕምሮ ህመም የሚጋለጡበት ጊዜና የአዕምሮ ህመም እንደ ኤፒደሚክ አሁን ኮሮና ኤፒደሚክ እንደምንለው የአዕምሮ ህመም ኤፒደሚክ ደግሞ ጦርነቱ ጋብ ሲል እሱ የሚኖረን ይመስለኛል።